ያው እንግዲህ ተመልከቱ፣ ይሄ ምናልባት ምስሉ ላይ እየተመለከታችሁ ነው ብዬ አስባለሁ። እንግዲህ ዛሬ ስለ ዘፈን፣ ጭፈራ፣ ክፉነትና እጅግ በጣም መጥፎ መንፈስ እንደሆነ ከሰይጣን የመነጨ እርኩስ መንፈስ ያለበት በምድር ፍጡርን የምናመልክበት እጅግ እግዚአብሔርን የምናሳዝንበት መንገድ አንዱ ምንድን ነው? ዘፈን ወይም ጭፈራ ነው። ምናልባት የጥልቁ ልጆች፣ የዲያብሎስ ልጆች የሆኑ ይህን ነገር ስናወራ ምናልባት ቅር ሊለው የሚከፋ ሊኖር ይችላል። እንግዲህ ምንም ማድረግ አልችልም። ያው እኔ የክርስቶስ ባሪያ ነኝ። እንግዲህ ያለውን የጥልቁ መንፈስ የዚህ እርኩስ መንፈስ ስራ እንግዲህ ማጋለጥ የኔ አንዱ ምግባር ነው። ያው እግዚአብሔርም በቃሉ እንግዲህ ጽፏልና ሁላችንም እንደተሰጠን ጸጋ ማስተማር፣ መምከር፣ መለገስ እንዳለብን ጳውሎስ በሮሜ መልእክቱ ምዕራፍ 12 ላይ እንግዲህ ነግሮናል። ምናልባት ዛሬ ያው ብዙዎቻችን በዚህ በዘፈንና ጭፈራ መንፈስ አብዛኞቻችን ክርስቲያኖች ተይዘናል። እንግዲህ ይሄ መንፈስ ይሄ የዘፈን የጭፈራ መንፈስ እጅግ በጣም እርኩስ መንፈስ እንደሆነ ዛሬ ልጠቁማችሁ መጥቻለሁ። ምናልባት እንደምናውቀው ያለፉ ታሪኮችን እንኳን ብንዳስስ በሎጥ ዘመን የነበረውን ነገር ማስታወስ ይቻላል። በኖህ ዘመን የነበረውን ነገር በደንብ ማስታወስ ይቻላል። እንግዲህ ምን ያህል ዘፈንና ጭፈራ፣ ዳንኪራ ህዝቡን ከእግዚአብሔር እንደሚነጥለው ይነግረናል፣ ያስተምረናል። እና ምናልባት ዛሬ ጥሩ ምሳሌ ትምህርት ይሆናል ብዬ ያሰብኩትን የመረጥኩትን በማቴዎስ ወንጌል ምዕራፍ 14 ላይ ምናልባት የዮሐንስን መገደል ታሪክ ምክንያቱስ ምንድን ነው የሚለውን አንስቼ ዘፈን ምን ያህል የአንድን ሰው ስነ ልቦና አስተሳሰብ መቆጣጠር እንደሚችል፣ ምን ያህል ፈጣሪን አስረስቶ ፍጡርን እንድናወድስ ፍጡርን እንድናመልክ የሚያደርገን እርኩስ መንፈስ እንደሆነ ዛሬ ልገልጥላችሁ መጥቻለሁ። እኔ ያው ምናልባት ይህን ቃል የምናገረው በማባበል አይደለም፣ ወይም ይሄ በማዘን ምናምን አይደለም። ያው በሙሉ ልብ በሙሉ እምነት ሆኜ ነው የማወራው። ከጥልቁ እንደወጣ ፈጽሞ ትውልዱን ከእግዚአብሔር የሚያርቅ እንደሆነ ዛሬ ልገልጥላችሁ ነው የመጣሁት ማለት ነው። ምናልባት በዚህ በማቴዎስ ወንጌል ምዕራፍ 14 ላይ እንግዲህ ሄሮድስ ዮሐንስን ሊያስገድልበት የሚችልበት ብዙ ምክንያቶች ነበሩት፣ በጣም በሚያስገርም ሁኔታ ማለት ነው። ምን ያህል ዘፈንና ጭፈራ እንዴት አትራክት እንዳደረገውና ምን ያህል ቀልቡን እንደሰረቀውና ሌላ ነገር ኢቨን እንዳስብ እንዳደረገው ምናልባት ዛሬ እንረዳለን ማለት ነው። ምናልባት ሄሮድስ እንግዲህ ዮሐንስ ላይ ተቆጥቶት ነበረ። ያው እንደምናውቀው ሄሮድስ የወንድሙን ሚስት ነው ሄሮዳዲያን ነበር ያገባው። ይህ ደግሞ እንደማይገባው ዮሐንስ በተደጋጋሚ ነግሮት ነበረ። በሚነግረው ሰዓት ያው ንጉስን ተገዳድሯልና እንግዲህ ንጉሱ የፈለገውን ውሳኔ ወስኖ ሊያስገድለውን አንገቱንም ሊያስቆርጥ ይችል ነበር በሰዓቱ በጣም በሚገርም ሁኔታ። ነገር ግን ያው እንግዲህ ዮሐንስን ህዝቡ እንደ ነቢይ ያየው ስለነበረ ያንን ስላሰበ ኢቨን ነቢይ እንደሆነ ህዝቡ እንደሚያውቅ ራሱ ማሰብ ትልቅ ነገር ነው ለአንድ ንጉስ። አስቦ በቃ በእስር ቤት እንዲቆይ አስደርጎት ነበረ። ነገር ግን ተመልሶ ሀሳቡን ያስቀየረው ነገር ምንድን ነው? የዮሐንስን አንገት ያ መንገድ ጠራጊው የኢየሱስ ክርስቶስ መንገድ ጠራጊ የተባለው ያ ታላቅ ነቢይ የተባለው ዮሐንስን አንገት እስኪቆርጥ ድረስ ያደረሰው ነገር ምንድን ነው? አያችሁ፣ ምናልባት ይህን ሁላችንም ክርስቲያኖች ልንጠይቅ ልንገነዘብ የሚገባ ነገር ነው። ምን ያህል ንጉሱ በዘፈንና ጭፈራ እንደተዋጠ እንደተወሰደ፣ ቀልቡ እንደተሰወረ ማወቅ ይቻላል ማለት ነው። ምናልባት
هيرودس كانوا برغت لدته نبره لدته يا كبره نبر يا سله لدته بزو مالت يتشالن انجلي زاريم تولدو لدتنا مكاينتو يا ويم يابدو تولدوت بتاتوت بتام بزو علو لدت متا سيبال انجلي بزو عينت منغدوچ علو زاري يادغوا غرات نزي نچوچ انجلي بتام بمياسكرم هنيتا بي لدته يميسروت تانكول يميسروت غف حاتيات بتجك بتام اغزابيرن يمياسازن እግዚአብሔር ሊከብርበት ሲገባ እግዚአብሔርን የሚያሳዝኑ ምግባሮችን እየተከበሩበት ይገኛሉ በልደታቸው ቀን ማለት ነው። እና ምናልባት እዚህ ምኛም ጋር በጣም ገብቷል በተለያዩ በስካር በጭፈራ በዘፈን የምናሳልፍ የልደታችን ቀን አለንና ያው እኔ በርግጥ እግዚአብሔር ይመስገን እንግዲህ ልደታቸውን ከሚያከብሩ ሰዎች አይደለሁም ያው ልደት አላከብርም። ነገር ግን ምናልባት አንዳንድ ወጣቶች ሲያከብሩ መለከታለሁ በጣም የሚያሳዝን አከባበር መንገዶችን አያለውና ይሄ ከእግዚአብሔር የሚያወጣ እውነት የወለደንም የፈጠረንም እግዚአብሔር ነው። ምናልባት እንድንወለድም ምክንያት የሆነ እሱ ነው። እሱ ነው በእርሱ ፍቃድ ነው ወደዚህች ምድር የመጣ ነው። እንደው በእለቱ እግዚአብሔር ልናመሰግነው ሲገባ የሚያሳዝነውን ነገር እየሰራን እንታያለንና ይሄ ነገር ትንሽ እግዚአብሔርን የሚያሳዝን ነገር ሆኖ እናያለን ማለት ነው። ምናልባት በልደቱ ቀን ነበር ሄሮድስን እንግዲህ የሄሮዳድ ያልጅ በዘፈንና ጭፈራ ያው ምስሉ ላይ የሚያያችሁት ነው ያስባለው ያስደሰተችው እንግዲህ በጣም ደስ እንዲለው ያደረገችው ጭፈራዋ በጣም አትራክት ያደረግ ነበር ዘፈኗም እንደዛው ያው ዘፈንና ጭፈራ አንድ ላይ ተደባልቆ ነበር አማ ትራክት አደረገው በጣም ንጉሱ ደስ አለው እንግዲህ ፈለክሽው ልስጥሽ ነው ያለው። አዎ አያችሁ ዘፈንና ጭፈራ ሲደባለቅ እንግዲህ አብዛኞቻችን ቀልባችን ይሰወራል መንፈሳችን ውስጣችን ላይ ያለው የእግዚአብሔር መንፈስ ሙሉ በሙሉ ይወጣና ሌላ አርኩስ ባዕድ መንፈስ ነው አካላችንን የሚወረው። ዛሬ ትውልዱ ተካዜ ውስጥ ሀዘን ውስጥ የገባው በሚገራርሙ ዲያብሎስ በሚገጥማቸው ግጥሞች ስንኞች ተውጦ ትውልድ የቀረው በእንደዚህ አይነት እርኩስ መንፈስ ነው። እና ይህን ልብ ልንል ይገባል ክርስቲያኖች። ምናልባት ከዘፈንና ከጭፈራው በኋላ ከዛ በኋላ ምን ላርግልሽ ነው ያላት። ምን ላርግልሽ የፈለግሽውን ነገር ላርግልሽ ነው እንግዲህ እስከ መንግስት የኩሌታም ድረስ ቢሆን እሺ አላት ቃል ገባላት። አያችሁ ዘፈን ምን ያህል መንፈስ እንዳለ ምን እርኩስ መንፈስ እንደሆነ ምን ያህል ከእግዚአብሔር እንደሚያርቀን አያችሁ። እግዚአብሔር ሰው እንደሆነ ሄሮድስ ያውቅ ነበር ዮሐንስ ነብይ እንደሆነ ያውቅ ነበር። ግን ተመልከት በዘፈን ምክንያት ያ ነብይነቱን አስረሳው ዮሐንስን ታላቅነት አስረሳው ዘፈንና ጭፈራ። እንግዲህ የፈለግሽው ላድርግልሽ ማለት እሷም ደግሞ ያው ሄሮዳድ እንግዲህ ተፈልግ ነበር አው የዛን የዮሐንስን ራስ ቆርጦ እንዲሰጥሽ ጠይቂዋላት አለችው። ቆርጦም ለዚህ ብላቴና እንግዲህ ሄሮድስ እንደሰጣት ታሪኩ መጽሐፍ ቅዱስ ላይ እንግዲህ ተጽፏል። ስለዚህ ይሄን ያለው ይሄ መንፈስ የእርኩስ መንፈስ እንግዲህ ዘፈን መንፈስ የጨፈረ መንፈስ ትዳራችሁ እንዳይበጠብጥ ህይወታችሁ እንዳይበጠብጥ ልጅነታችሁ እንዳይቀማ ወዳልሆነ መንፈስ እንዳይደክ እንዳይቀላቅላችሁ እንዳይደባልቃችሁ ያልሆነ ትካዜ ውስጥ እንዳይከታችሁ ፈጽሞ ልትቃወሙትና ፍጥረን ማወደስ እንደሌለባችሁ በስጋችሁ ክርስቶስን ብቻ ማምለክ እንዳለባችሁ የርሱ ቤተ መቅደስ እንደሆናችሁ ልታምኑ ይገባል። ወንድሞቼ እህቶቼ ክርስቲያኖች ተዋደዱ። አመሰግናለሁ።